ያለ ሁሉ እግዚአብሔርን ያመስግን። ዛሬ እየተነፈስን ነው። ሃሌሉያ! ይሄ ብቻ ይበቃል። ጌታ ለማመስገን እግዚአብሔር የሕያዋን አምላክ ስለሆነ ሕያው የሆነ ያመልከዋል። እስትንፋስ አለኝ የሚል ያመልከዋል። ሃሌሉያ! እግዚአብሔርን ለማምለክ ይሄ በቂ ነው። ሃሌሉያ! ስምህ ይባረክ። ከኔ ጋር ጌታን እናመልከዋለን። ብዙ አድርጎልናል ጌታ እግዚአብሔር። ይህንን ቀን ስለሰጠን ስሙ ይባረክ። የተለየ ቀን ሁሌም እናመሰግነዋለን። ዛሬ ደግሞ ቀን ለይተን እናመሰግነዋለን። ጌታ ይባረክ።
በቅንፍ ማለት ነው። ብዙዎቻችሁ የድሮ አማርኛ ትርጉም እንደያዛችሁ እርግጠኛ ነኝ። እንደዛ ከሆነ ከአስር ጀምሮ ያለውን የቆጠርና አብረን እናነባለን። ከአስር እስከ አስራ ሁለት አንድ ሶስት Hallelujah. Think about this. I know church and church and all that you in the common in Israel. Thank you, Lord. መንፈስ ቅዱስ በዚህ ቤት አለ። አሜን። በልባችን ውስጥ አለ። በእያንዳንዳችን ልብ እኔ ለምናለሁ እግዚአብሔር አባቴ ቅዱስ መንፈስህን በእያንዳንዳችን ውስጥ አክቲቭ ሆኖ ዛሬ አንተ እንደምትናገረው መጠን አንተ በልብህ እንዳለው መጠን እኔ እንደምናገረው መጠን ሳይሆን ወገኖቼ እንዳነበቡት እንድትረዱት መጠን ሳይሆን በልብህ እንዳለው መጠን ማስረዳት የሚችለው መንፈስህ ነውና፣ አብ አባት ሆይ በጌታ በኢየሱስ ስም ዛሬ አንዳችን እንዲሁ አንውጥ። ይህ ቃልስ ምን ማለት ነው? ለዚህ ጉባኤ መልእክቱስ ለባለትዳሮች ምን ማለት ነው? በነፍስ ወከፍስ ምን ማለት ነው? ጌታ ሆይ ጥልቅነህና ከጥልቀትህና ከከፍታ የምትናገር አምላክ እንደሆንክ እናውቃለን። አባት ሆይ ከሰው አእምሮ ባለፈ ለእያንዳንዳችን በቅዱስ መንፈስ ብቻ ማስረዳት መረዳት ወደምንችለው ምዕራፍ ውሰደን ዛሬ። እንዲሁ የማትናገር አምላክ እንደሆንክ እንሰብካለን። ጌታ ግን መኖርን ዛሬ ስጠን። በእያንዳንዳችን ህይወት የዚህ ቃል ዴቭስ ኢምፓክቱን በዕለት ዕለት ህይወታችን እንድናይ በኢየሱስ ስም መለቀቅ ሁሉ የኖርበት ቦርደር ከዚህ ቤት ላይ ይነሳ። የመረዳት ባለጠግነትን ስጠን። አባቶ የአእምሮ ስፋትን ስጠን። አሜን። በጎልናን ስጠን። አሜን። እናምናለን በጌታ በኢየሱስ ስም። አሜን። ጌታ ኢየሱስ ባርካችሁ። ይህን ቃል መካፈል ከጀመረን አትሊስት 3 ሴሽን ያለፈ ይመስለኛል። ግን እግዚአብሔር ስለተናገረ ነገሮች ሲፈጠሩ ስላየን እግዚአብሔር ሲናገር ነገሮች ሲሆኑ ስላየን የሌሉ ነገሮች ወደ መኖር የመጡ እግዚአብሔር ሲናገር ስለሆነ እግዚአብሔር ዛሬም ሲናገር የሚናገረው ሕግ ሆኖ የሌለውን ወደ መኖር አምጥቶ መንፈሳዊ ነገር በቁሳዊ ለውጦ ነገሮችን ለዋውጦ እለት እለት ስለምናይ እንግዲህ ይሄ እግዚአብሔር ለዚህ ጉባኤ ከተናገረ ለዚህ ከተማ ከተናገረ ለኔ ከተናገረኝ ራሴን እንዴት ነው እዚህ ውስጥ የማየው? እግዚአብሔር መናገሩ ብቻ አይደለም። እግዚአብሔር ይናገራል፣ ባንሰማውም ባንታዘዘውም እግዚአብሔር ሁሉ ጊዜ ይናገራል። ግን እግዚአብሔር የተናገረው ወደ ህይወቴ መጥቶ ለኔ አንድ የአካሄድ ለውጥ የአመለካከት ለውጥ ደግሞ የህይወት ለውጥ እንዲያመጣልኝ እንዴት ነው የእግዚአብሔርን ቃል የምቀበለው? አንዳንድ ጊዜ ብዙ ፕሪንስፕሎች እናመጣለን እናስተምራለን። እዚ ማንኛውም አስተምሮት በሰው አእምሮ መጠን ነው ከዛ በላይ ሊያልባቸው
ወይ የተናጋሪው ወይ የሰማው። እግዚአብሔር ግን ከሰው ማምሮ ያለፈ ነው። አሜን። ስለዚህ ነው ዲፔንደንሲያችን በመንፈስ ቅዱስ ላይ የሚሆነው። ጥገኛው ስለሆነ በምንም ወቅት ውስጥ ብንደርስ ሁሉ ጊዜ በቅዱስ እግዚአብሔር መንፈስ ስር ተንበርክከን የሱን እርዳታ ቃል ጠየቀን። እርዳታውን ደግሞ ሲንሰሪ ካልተቀበልን መስኪኖች ነው የምንሆነው። ምክንያቱም ሰማያዊው ከሰው አእምሮ በላይ የሆነውን የእግዚአብሔርን እውነት ወደ ሰው እውቀት አምጥተን የዕለት ዕለት ኑሯችንን በሰማይ ኢንፍሉዌንስ ለማድረግ በምናደርገው ጥረት ስኬታማ ልንሆን የምንችለው መንፈስ ቅዱስ ዳይሜንሽናሊ ሲለውጠን ብቻ። ዳይሜንሽናል ለውጥ ከሌለ ህይወት አይገፋም። አሜን። የእግዚአብሔር ህይወት እግዚአብሔር በተናገረው መጠን። ስለዚህ ወደዛት ሪሊ ግን በየቤታችሁ እግዚአብሔር ተናገረኝ ስንል ምን ማለታችን? ሰው ይናገራል እኮ ብዙ ጊዜ ይናገራል። ግን እግዚአብሔር እንዲ አለኝ እንዲ ቃል ሰጠኝ ማለት ምን ማለት ነው? How do you bring it to your level? ከአንተም እግዚአብሔር ሲናገር እንደሱ አይደለም። እግዚአብሔር ሲናገር he speaks and it happens. የሆነውን ነገር ነው። አቤቱ እግዚአብሔር ሆይ ቃል በሰማይ ሰማያት ጸንታለች። Oh Lord, your word established in the heavens forever. We are speaking in time what has already been established in eternity. Kaflan ke eternity amtatan le zaman no menenagero. እንደ እግዚአብሔር 2019 እኮ ይለው የሰው ቁጥር ነው 2019። ግን እግዚአብሔር ከዘመናት ስታብሊሽ ካደረገው አንጥተን ለ2019 እንደ ጠብታ ለሆነችው እንደ ጤዛ ለሆነችው ዘመን ክራቱም እግዚአብሔር አይን ሺህ ዓመት እንደ አንድ ቀን አይደለም ወይ? ስለዚህ ያችን አንጥተን ከሰማያዊ ከዘላለማዊው establish kono yezaber qal establish de malet setel yemay lewot no sandwal hik honwal malet no yanin le zamanachin ezaber sinnager 2019 yenina yenante ezaber qal yanin bota really we need to revisit determine malet madregallabun endet no እንዳልክ እግዚአብሔር ተናገረም ብለን አንኖረው ተናገረም ብለን ከሶስት ወር በኋላ ከአንድ ወር በኋላ እንዳልክ እግዚአብሔር ከሳምንት በኋላ ደግሞ ለሌላን ቀይረን እሱንም ተናገረን ላለ ሁለቱ ይቃረና ያ በሚሆነበት ጊዜ ለአስተዋዩ ወይም ደግሞ ለሰሚው ግራና ጋባለን። ያ ማለት ግን እግዚአብሔር እንደዚህ ቃሉን ይላወቁታል ማለት አይደለም። እኛ ወይ አሰማማችን ችግር አለ ወይ ደግሞ ታማኝ ስላልሆነ። እግዚአብሔር ለሚናገረው ቃል ታማኝ ነው። እግዚአብሔር ሲናገር በአላማ ነው የሚናገረው። እግዚአብሔር ሲናገር ከዙፋኑ ላይ ነው የሚናገረው። እግዚአብሔር ሲናገር ለፖቴንሻላችን ነው የሚናገረው። እግዚአብሔር በሁኔታ ላይ አይናገርም። እግዚአብሔር ሁኔታ ላይ አይናገርም። እግዚአብሔር ሁኔታ ላይ ይናገራል። ተራራ ላይ ይናገራል። ስለ ተራራው መኖር አይደለም እግዚአብሔር ካን ከኛ ጋር ይናገራል። እግዚአብሔር ለፖቴንሻላችን የሚናገር በውስጣችን ላለው ለታመቀው ለኢተርናል ፐርፐዝ ነው የሚናገር። አንተ ብርቱ ሰው በዚህ በጉልበት ተነስና ሂድ እስራኤልንም አድነት አውጣት። ፖቴንሻል This is what he has in him. Gideon ከውጭ ፍርሃት ነው ያለው። ግን ውስጡ የሰራው እግዚአብሔር ለዚህ ዓላማ የፈጠረው እግዚአብሔር ለምን እንደፈጠረ የሚያውቀው እግዚአብሔር ውስጡን ስለሚያውቅ ውስጡ ላለው ሰው ተናገረ። ያ ሰው ተነሳ።
ፈሪ ነው ይላል ከውጭ ስታይ ፈርቷል። የውጭው ሁኔታ ኢንፍሉዌንስ ስላደረገው ጊዜውን ነገር የወረሰው ሲመስለው የሰራው እግዚአብሔር ዲኤንኤውን ጂኖቹን ሁሉ አንጥቶ የፈጠረው እግዚአብሔር ለምን እንደፈጠረው የሚያውቀው እግዚአብሔር ገለል አደረገና ሁኔታውን ሁሉ ነገር ያመጣውን ዘመን ያመጣበትን ሁኔታ ያመጣበትን ሁሉ ገለል አደረገና ለፖቴንሻሉ ተናገረ። አንተ ጉልበታም ነው። That's how I originally made it. ያለፍክበት መንገድ የተስፋው አለመፈጸም መዘግየቱ ብዙ ነገር አስመስለው ይሆናል። You are confused. በትክክለኛውን ማንነትን የማውቀውን አለና ተናገረው። በትክክ አለው አደረገው። ለዛ አለማ ነው የተፈጠረው ጊዲዮን። ግን ኢን ቢትዊን ሁኔታዎች ወሰዱትና ፈሪ አደረጉት። እግዚአብሔር ግን አላማውን ሊፈጽምበት ይህንን ሰው ለፖቴንሻሉ ተናገረ። እግዚአብሔር ወደ ሰፊ ስፍራ አወጣን ስንል አሁንም ባለፈው ሳምንት እንደተናገርኩት በሶስት ዳይመንሽን ወይም ደግሞ በሶስት ደርዝ እንናገራለን ይህንን ቃል። ምክንያቱም እያንዳንዳችን ቃል ለጉባኤ ለምድር ሲመጣ ወገኖቼ ተከፋፍለን ቆርሰን ደግሞ እንዲባረክልን እንፈልጋለን። ቆርስን ወደ ቤታችን ወደ ኑሯችን እንድናመጣው ያስፈልጋል። ስንቆራረስ ግን ወደ ሶስት ነገር እንቆር። አንዳንዶቻችን ገና እሳቱ ውስጥ እያለፍን ነው ጌታ የተባረከ ይሁን። አንዳንዶቻችን በውሃው እያለፍን ነው። አንዳንዶቻችን እግዚአብሔር ወደ ሰፊው ስፍራ ቢያወጣንም ግን የለመድነውን ቤት አልለቀቅም። አድራሻ ቢቀየርልን። አንዳንዶቻችን ደግሞ ወደ ሰፊው ስፍራ ወጥነን ግን we don't know how to manage በዚህ ከዚህ ሶስቱ በአንድ ቦታ ነው ያላችሁት። ፕሬዝ ዘ ሎርድ ሃሌሉያ። ለሁሉም እግዚአብሔር ጸጋ አለ። አሜን አሜን። እና በዚህ እንድሰሙኝ ይፈልጋለሁ። የሚቀጥለው 35 ደቂቃ Let's go What is a few sifra our time He brought us to the wealthy place to our wealthy place the wealthy place wealthy place isu qalim machal wealthy place wealthy place itelacho mbalo wealthy place one more time wealthy place one more time wealthy place amen amen wealthy place malet borderoch yetanatsulet yesefa place of abundance amen exhaler out anumilo mangista adella magel adella mene rase adellohum exhaler out anukal lesino እግዚአብሔር ይሄን የሚናገረኝ ከሆነ personally it's amazing it's amazing ያለ እንቅልፍ የሚያሰግጣል ወይ? ግን እንደዚህ የገባን አይደለም። እንደዚህ የወሰን ነው አይደለም። ለምን በዘመናት መካከል የእግዚአብሔርን ቃል እግዚአብሔር ተናገረ ስንል ምንም ወደማይመስለን ደረጃ ስለደረስን ነው። እግዚአብሔር ተናግሮ ሳይሆንስ ተናግሯል ተብሎ ሳይሆን ስለቀረ ወይ ከኛ ነው ወይ ከተናገረ። እግዚአብሔር ግን ተናግሮ የማይለወጥ ነገር የለም። እግዚአብሔር ተናግሮ ከሞት የማይነሳ የለም። እግዚአብሔር ተናግሮ የማይሰነጠቅ አለት የለም። እግዚአብሔር ተናግሮ የማይለወጥ ታሪክ የለም። እግዚአብሔር ዛሬም ይናገራል እንደ ተናገረው ያደርጋል። አሜን። እግዚአብሔር ምን አለን? ኢየሱስ ወጣችኋል በእሳት መካከል አልፋችኋል በውሃ መካከል አልፋችኋል አሁን ወደ ሰፊው ስፍራ አወጣችኋል። አሜን። ሶ አንድ ትሪኪ ነገር ግን አለ። ብሬክስቶን የሚናፈቅ ነገር ነው ክርስቲያን ማለት በቃ ምን ጸልይለት ምን ኖርለት ነገር ያክሳብየ የማቆሚያ ቀን እንዲያውም
አንቲስፔት ያደረግ ነው የምንኖረው ነገር ነው። ግን ምንኛ ያሳዝናል። ያችን ቀን ብቻ እየጠበቁ መኖር የእግዚአብሔር ሕይወት ከእግዚአብሔር ጋር ያለነው ሕይወት ግን ብቻ አይደለም። መድረሻዎች ብቻ አይደለም፣ መንገዶች ናቸው። አብዛኛዎቹ መንገዶች ናቸው። በእርግጥም እውነት ለመናገር ለዘላለም አብረን የምንሄድ መንገድ ነው ክርስትና መንገድ ነው። ግቡን ብቻ መድረሻውን ብቻ እየጠበቅን የምንሄድ ከሆነ what all these many days we are on the way. Xavier said 80ዎቹ መጨረሻ ላይ ጆይስ ማየር የምትባል በጣም amazing Xavier Asnesset said ይሄ ነገር ገባትና እግዚአብሔር ተናገራትና ፕሮግራሞቹን አን አሜዚንግ በአለም ላይ ከሷ በፊትም ያልነበረ በወንዶችም በሴቶችም እጅግም ጠቢባን በሚባሉ ቴዎሎጂያንስ ያልተለመደ ክራውድ በመሰብሰብ ሺ ኢዝ ዘ ነምበር 1 ኢን ዘ ሆል ወርልድ። ንግግሯና ትምህርቷ ጥልቀቱ ቴዎሎጂው ሳይሆን ፕራክቲካሊቲው ነው። ወደ ሰው አውርዳ የራሷን ኑሮ ስለሆነ እና እቺ ሴት እግዚአብሔር ፕሮግራሙ ምንድን ነው የሚባለው? ኢንጆይንግ ኤቭሪ ዴይ ላይፍ። ታውቃላችሁ እንደ ክርስቲያኖች ይህን እንደማናገር ኢዝ አሜዚንግ ሊ ሁላችንም የምንጠበቀው ያቺ ቀን የመጎብኛ ቀን የመቀበያ ቀን እግዚአብሔር ሲጎበኝ እግዚአብሔር ነገሬን ሲፈታው እሱ እኮ የአንድ አፍታ ጉዳይ ነው። What about the lengths of the journey? Are you enjoying the journey? አሁንም አንድ የፈራሁት ነገር እዚህ ጋር where is the place እያለን emphasize እያደረግን ግን እሳት ውስጥ የእግዚአብሔር ሰው የመከራ ሁሉ ምሳሌ የሆነው ኢዮብ በኢዮብ 23 10 ላይ እንዲያለ መንገዴን ያውቃልና ከፈተነኝም በኋላ እንደ ወርቅ ያወጣል። አሜን። ወይኔ አደባቸው ከፈተነኝም በኋላ እንደሆን ታወጣለ። ፊውቸር ቴንስ እኮ ወጥቶ አሁን እንደዛኛው እንደ ሳልም 66 አይደለም። እግዚአብሔር አውጥቶኛ ውሃም አልበላኝ እሳትም አላቃጠለኝ ወደ ሰፊ ስፍራ አወጣኝ አይደለም። ይሄ ገና ወደ ፈተናው ሲሄድ እኔ ሲል ነገር ትንሽ ማለት መንገዴን ያውቃል እርምጃዎችን ያውቃል። You know the Bible says the step of a righteous is laid of the Lord. የጻድቅ እርምጃ ወእግዚአብሔር ትመራለች። አሜን አሜን። It's amazing ሲሰናከለም እግዚአብሔር በመሰናከለ ውስጥ ነው። ምክንያቱም ባይሆን በመሰናከለ ምክንያት እግዚአብሔር ላይ ሆነ ይችላል የስጋ የመሻት ሊሆን ይችላል። ነገር ግን ሰውስም አለ አሰምሮ ያውቃል። ስለም ያውቅ ፕሮቪዥን አዘጋጅቷል። ይሄ የገባው እዮ መንገዴን ያውቀዋል። እዮ ምን ሆነ ነው እንዲህ ምትለው? ያጣኸው እኮ 10 ልጆች ናቸው። ሚስቱ ወጣችና ዋትዬ ምን አለች? እዮ አልገባውም ነበረ። ዲያብሎስ ነው አንዳንድ ጊዜ ታውቃላችሁ ጠላታችን ከኛ የበለጠ መረጃ አለ ስለኛ። እግዚአብሔር ሆይ ያለው ሰይጣን ወጣ
ይሄ ዮብ የሚባለው ኮንደስ ተሰጥቶ የሚያገለግልና በፊት የሚያሸበጭው ምኖርለ ምክንያት ስላለው ጥቅመኛ ነው ይሄ ሰውዬ። ባጠብቀው ኖሮ እንደዚህ አለ አንተ የእሳት ቅጥር ባትሆንለት ነው ቅጥር አለ በዙሪያ ይገርስ ለምንቻችን ዲያብሎስን ኢንፎርሜሽን ያከለለንም ዛሬ እየፈራን ነው ምን አለ ዲያብሎስ ግን ምን አለ አንተ ይሄን አድርገህለታል ጀሞ የጆቹን ስራ ተባርካለ ልጆቹን ባርከሃል ጥቅመኛ ነው ይሰው አንድ ያማይታወቅ ማናቆ ጥቅም ባያገኝ ኖሮ እንዲያገለግልህም እንዲአይወድህም ነበር ና በዚህ ውድድር መካከል እዮብ ወደ መከራ ሲገባ ምስቱ መጣትና ይሄ መንገድ አያዋጣህም ኖ ከእግዚአብሔር መልካሙንም ተቀበለን ክፉንም እንቀበል የትግስት ምሳሌ ነው እዮብ ግን በሂደት ተመልከቱ የሰይጣን ሐሳብ ሊያጠፋ እግዚአብሔር ግን 42 ላይ ሄዳችሁ የታሪኩ መጨረሻ መዝጊያው ሲነበብ እግዚአብሔር ወደ ሰፊ ስፍራ ሊያወጣው ነው እናውቃለን ይሄ አሜና እንዲያው ሲናገር የኢዮብ ልጆች እንደገና የተወለዱበት በዘመናቸው ከዛ በፊትም እንደነሱ የሚያምር አልነበረም ከዛ ልጆች የልጅ ልጆች ወለደ የምድራዊ ብልጽግናውን ተውት እግዚአብሔር ወደ ሰፊ ስፍራ ሊያወጣው ነው አሁን ተውት ስለ እግዚአብሔር ግን በሂደቱ ውስጥ እዮብ በሚያልፍበት መከራ ፐርሰፕሽኑን እንዴት እግዚአብሔር እንደለወጠለት እኔና ፊት እናደርገ ኮፒ እናደርግ ከዛ እዮብ መንገድን ያውቀዋል ሲል ሰይጣን የሚከሰው ብዙ ክስ አለ ሁኔታዎች ወንድሞቹ ዘመዶቹ ጓደኞቹ መጥተው ያሉታል አንተ እኮ አሉት እንዲና እንዲህ ስለምታደርግ ነው አንተ ራስህን እኮ ጻድቅ አደረግከው አሉት በዛ ሁሉንም ነገር ደመረ ቀነሰና at the end of the day this what he said እግዚአብሔር መንገድን ያውቀዋል መንገድን ያውቀዋል ቶሎ ብላችሁ አትናገሩ መንገድን ያውቀዋል አትፍረዱብኝ ቶሎ መንገድን ያውቀዋል ሊያጠፋኝ አይደለም እሱ አላማው ወደ ሰፊ ስፍራ ሊያወጣኝ ነው ግን አሁን የኔ ዝማሬ ምን መሆን አለበት ከነጠረኝ በኋላ ከፈተነኝ በኋላ እንደ ወርቅ ያጠራኝ አሜን የጉልበቱ ሚስጥር ይሄ ነው የኢዮብ እዛ ሁሉ እሳት ውስጥ ሲያል በአንድ ቀን ነው ያ ሁሉ ዲስትራክሽን ሲመጣበት የገባው ነገር የቀረለት ነገር እግዚአብሔር በድየውም ቢሆን አልበደልኩትም ቢሆን ምክንያቱንም እኔ አላውቅም እግዚአብሔር መንገዴን ያውቀው ግን አንድ ነገር የገባኝ ከፈተነኝ በኋላ እንደ ወርቅ ያነጣል አሜን በእሳቱ ውስጥ አይተውኝ ሊያጠፋኝ አይደለም ምክንያቱም እግዚአብሔር በልቡ ለኔና ለቤቴ ለቤተሰቤ ለቤተ ክርስቲያን ፕሮሞሽን ነው ማይንድ ውስጥ ያለው he want to promote me amen promotion always comes after examination አይደለም እንዴ ምክንያቱም የ12ኛ ክፍል ክብር አስረኛ ክፍል ክብር ይበልጣል ክብር ጠይቀሽ ከሆነ ክብር ጠይቀሽ ከሆነ always ፈተና መኖር አለበት እሱ ነው ልዩነቱ እሱ ነው የሚለየው ቢል ወይ ወስ ያለው እግዚአብሔር ነገር ስትጠይቅ እግዚአብሔር እሳት ይለቃል እሳት ሲለቅ ግን ሰፊ ስፍራ ስላየ ነው እዮብ ወልዶ መሞት ብቻ ነበር ያየው እግዚአብሔር ደግሞ የልጅ ልጆቹ እንዲመጡ ፈለገ የልጅ ልጆቹ ሰፋ አድርጎ እዮብ ብቻውን የተባረከ ሰው ነበረ ጻድቅ ሰው ነበረ እግዚአብሔር ግን እነዛ የፈረዱበት
የዋህ ሰዎች ሰነፍ ሰዎች እንዲባረኩ ስለፈለገ እሳት ውስጥ ማለፍ ነበረበት። ኢዮብ ሲባረክ መጨረሻ ላይ ብቻውን አልተባረከም፣ ለወዳጆቹ ሁሉ ጸልይላቸው ይላል እግዚአብሔር። አሜን። ባረካቸው። እነሱ ከተባረኩ በኋላ እሱ ነገር ተፈጸመ። ናው ሊስን፣ በሂደት ውስጥ ካለፍን እያለፍን ካለ ዛሬ ምንድን ነው የምታዩት? ከፈተነኝ በኋላ መንገዴን እግዚአብሔር ያውቃል። ሰዎች አንዳንድ ጊዜ ያለ ጊዜው ጌታ ኢየሱስ ምን አለ? ያለ ጊዜው አትፈረዱ። እስቲ ያለ ጊዜው በሉ። አሜን። ብዙ ሰው ጫና ውስጥ እስራት ውስጥ የሚኖረው ያለ ጊዜው ይፈርዳል። ለምን? አይቶ ይፈርዳል፣ አይቶ ይፈርዳል፣ በአውትፑት ይፈርዳል። ኢንፑቱን አያውቅም። በምናደርገው ብንፈረድ ለምን እንዳደረግን የሚያውቀው እግዚአብሔር ነው። Because intention, you don't know my intention. You don't know my motive, but if you always judge me by my action without taking my input to help you to justice, you will always err. Amen. Amen. ይሄን ነው ያለው። ታውቃላችሁ ጓደኞቹ ሁሉ ቆመጡ፣ አዝነውለት ነው የማጡ። ለያጠቁት አልነበረም አይደለም ይሁን፣ ግን እንትናቸው አንድ ጊዜ ለአምሮ በጣም ሳትስፋይ ያደርጋል። አርጊመንታቸው በጣም የሚገርም አይነት አናሊሲስ አላቸው። እግዚአብሔር ሁሉንም ከሰማ በኋላ በጣም የሚገርም እኮ ቴዎሎጂ ከሱ ውስጥ ልታወጡ ትችላለን ከአርጊመንታቸው። እግዚአብሔር ሁሉንም ሰማና ላቀ። እንደዚህ አላቸው፣ ስለ ባሪያዬ ስለ ኢዮብ ምንም ቅንነት ያለው ነገር አልተናገራችሁም። በሰው አይን የሚታይ በጎ የሚመስል መንገድ አለ፣ እግዚአብሔር ዘንድ ግን አይደለም። አሜን። ይሄ ገባው ኢዮብ፣ ይሄ ስለገባው ታውቃላችሁ። ይሄ ሲገባችሁ እውነተኛ የአርነት ሕይወት ነው። ካልሆነ እገሌ ምን አለኝው፣ ዛሬ ደግሞ ፊቱ ቆዚ ተኮፍኝ፣ ምን ይሆን ይህ አጭፍቻል ሆነን ያለቅ ነው። ለዚህ ነው we try to respond it makes sense. አንተ ለመሆኑ ማን ሆነ ነው? ማን ሆነ ነው? እንደው አንተ እኮ እግዚአብሔርም እኮ ወክሶታል ታውቃላችሁ። ኢዮብን ወክሶታል። እግዚአብሔር ሲፈቅድ በጊዜው ነው የሚለው። ሰው ሲፈቅድ ሁልጊዜ ያለ ጊዜው ነው የሚለው። አንድ ቀን በእግዚአብሔር ጥሪ ውስጡ እየተቀጣጠለው ዳዊት ወጣና ኢን ጂሰስ ኔም፣ ይሄ ሁሉ ሰው የሚፈራው ለምንድን ነው? ይሄ እኮ ሸለፍታም ነው። እኛ የኪዳን ሰው አይደለንም። እኔ ይዋጣልኛል። መልከ መልካሙ ሰውዬ ወንድምየው በልብ ውስጥ ያለው ትዕቢት አውቃለሁ። በልብ ውስጥ ያለው ትዕቢት አውቃለሁ። እነዛን ጥቂት በጎች ለማን ትተህ አለው። ሰው ሲፈርድ አያቸው እንዴት እንደሚዘባ። እግዚአብሔር ግን ምን ያንኑ ልብ ምን አለ እንደ That's why ኢዮብ ያላችሁን ሁሉ ብላችኋል፣ ጉዳይ ግን እግዚአብሔር መንገዴን ያውቃል። ከፈተነኝ በኋላ እቺ ቃል ናት ደስ የሚለኝ። ታውቃላችሁ ወደ ፈተና ከመሄዳችን በፊት ይሄንን እውቀት ካለን ይሄን ኢንፎርሜሽን ካለን ለነገ ብርታት ይሆነናል። ወይም ደግሞ ዛሬ ፈተና ውስጥ የስጋ ፈተና ሊሆን ይችላል። ብዙ ቻሌንጆች አሉ ኢን ላይፍ በመሬጃችን ቻሌንጅ ውስጥ እያለፍን ሊሆን ይችላል። ግን ኖዚስ ይህንን ግን ያለ ምንም ጥርጣሬ እወቁት፣ ከፈተነኝ በኋላ
ሃሌሉያ በኋላ የምትለው ነገር አለ መውጣት አለ ማለት አሜን መጣራት አለ ማለት እንደ ወልቀ ያጣራኛል አሜን ምን ከኔ ጋራ ወደዘኛው ክብር መሻገር የሌለበት ነገር ሁሉ ሊያቃጥል ፈልጓል አሜን ጂሰስ ነይ አሜን ለዚህ ነው ዳዊት እኮ ኩስ የሚባል ሰው ድንጋይ ወረወረበት መጣ በጣም ለፖል ተበረሰ ስትቸገሩ አንዳንዴ እንደዛ ሁሉ እግዚአብሔር ሲደብሎት ይሆናል ታውታል እግዚአብሔር ሲደብሎት መቼም አይልቅም ግን አንዳንዴ ያስብላል ታውቃላችሁ በቃ እግዚአብሔር ጥሎብኝ ይሆናል እንላለን this is a very wealthy on unatna ukatno አሁን ማልፈበት እግዚአብሔር ከዚህ ያወጣኛ ለክብር ሊያዘጋጅኝ ብሎ ነው አሜን ካለ ሰው ጉልበት አለው በሚያልፍበት ነገር በምንም ነገር ውስጥ ልናልፍ ጉልበት እናገኛለን ያ ጉልበት ካላገኘን ወደ ሰፊው ስፍራ አወጣኝ ብሎ የመዘመር ቀን አይመጣልንም እሷ እኮ አንድ ቀን ብቻ ናት የሚታለፈው ግን ሂደቱ ረጅም ነው ብዙዎቻችን በዚህ ረጅም ሂደት ውስጥ ነው የምንጨራረሰው ራሳችን በራሳችን ኮንሱም እናደርጋለን we get frustrated we get confused በዛ ላይ ደግሞ ሌላው ጨምርልናል ልክ ለያስአና የመጡት ሰዎች እዮ ጓደኞች ጨመሩለት እንዴ አልጨመሩም እንዲያውም ጉልበቱን በሎት እሱ ግን በዛ ሁሉ frustration ውስጥ God helped him and he began to look at the Lord and he said dear እነዚህ ሰዎች የሚያውቁኝ መስሎ ነበር ወዳጆች ናቸው አብረን እንጸልያለን ያውቁኛል እንደ አውት አሁን የመከራ ቀን ሲመጣ ውጤቱን ሲያዩ ያንን ሁሉ የፈረካከሰ ህይወቴን ሲያዩ እግዚአብሔር ያመጣብኝ ነገር ሁሉ ጥፋት ካየሁ በኋላ they begin to assume so እንዲሁም አናውቀው መጣ ይሆን የሚሰራው ነገር አለ ማለት ጀመሩ እግዚአብሔር እኮ መጀመሪያ ላይ ስለሱ ምስክርነት ሲሰጥ በዛ ዘመን እንደሱ ቀን ሰው አልነበረ ብሎ ነው የሚጀምረው ሂደቱን ወገኖቼ ካወቅን ወዩና ቤ ፍራስትሬት ስለም ሰፊው ስፍራማ ችግር የለውም እምናልቀው ግን ጉልበታችን የሚበላው ይህ ሂደት ውስጥ እሳቱ ውስጥ ስና አንዳንዶቻችን ገና ወደ እሳቱ እንሄዳለን praise the lord amen ይሄን ጥሩ የተስፋ ቃል ነው ወገኖቼ ምክንያቱም ምን ማለት ነው ወደሚቀጥለው ከፍ ወዳለው ክብር ልንሄድ ነው ማለት አሜን ወደ ሰፋ ስፍራ ልንወጣ ስለሆነ ኦ ኢየሱስ ስምባ ሁለተኛው አይነት ዛሬ አድሬስ ማድረግ ያለብን ሰው አንድ ጊዜ እግዚአብሔር ያዕቆብላ ገና ቤቴልን ያዘት ቤቴል ከመሆኑ በፊት ስሟ ሎዛ ይባላል እና መጥተው ሲይዙ አንድ ሰውዬ ከዛ ከተማ ወጣ እና ወደ ተራራማው አገር ሄዶ ከተማ ሰራና ስሟን ሎዛ እግዚአብሔር ሰው ሰፊ ስፍራ ሲያመጣለት ቤተል ማለት እግዚአብሔር ቤት ነው አንዳንዶቻችን እንደዚህ ነው እግዚአብሔር ወደዚህ ምድር ሲያመጣ ያሰፋል አሜን ይሄ ማይ ለሰው ሁሉ ፈረንጅ ሁሉ ማይ ያነበውን የሬስቶራንት ስም እንዘጥና ታውቃላችሁ ስም ማታነብ እኮ ነው የሆነ ቅጽል ስም ነው ምስ ፈረንጅ እንደዛ ነው ያለው ጆኒ ላይ ዮሐንስ ይላል አይደል ጆኒ ብሎ ያሰጣል ሉክ እግዚአብሔር ሰፋ ያለገ ሲፈልግ እሳው ከወጣህበት ከወረዳ ይዘህ የመጣውን ነገር አትኖረው አሜን ማውጣቱማ አይቀርም ጌታ
Melbourne, praise the Lord. Amen. Melbourne restaurant, Mother Tasha. At this flower, look in the fin fin. My no man. አገሬ ከወቅት መኖራችን የነበሩ ወንዝ ስሟን ላስታ ይጠናባታል። እንደዚህ ግን ነው የምናደርገው። ጂሰስ ነው እግዚአብሔር አውስትራሊያ ሰጠኝ። መሶብ ላይ ማትዋ ሁሉም ያነባውን ስም ግን በተሰጠው ሜልበርን ሲቲ ሬስቶራንት ኤቭሪባዲ ይወጣል። ሎዛ አለ ቤቴል ይያለለት ማለት ነው። ሴንቲመንት አንዳንዶቻችን እግዚአብሔር በእውነት ነው ወደ ሰፊው ስፍራ አውጥቶን ነበር ግን እናጠባዋለን። you know something this ሰፊ አንዳንድ ጊዜ ኢንቲሚዴቲንግ እንደሆነ ታውቃላችሁ። አሜን። ሰፊ ነገር ኢንቲሚዴት ያሰራራል። እኔ ውሃ ስዋኝ ሰፊውን ቦታ አልፈልገው። እና እስቲ ህይወታቸውን እዩት በጌታ በኢየሱስ ስም አሜን። ሰፋ ብሎ እግዚአብሔር በቃ አውስትራሊያን ሰጠን እንላለን። በጸሎት ብርቶች ባይዘው እስቲ ፕሊዝ ዋይ ዲድ ጋድ ብሪንግ ዩ ሂር? Why you didn't call my lesson? But አንዳንዶቻችን አንጠይቀም ገና ጥያቄው ራሱ ያስፈራናል። ታዲያ መልስ ካልሰጠነው ግን እንደ እግዚአብሔር ሰዎች you know exactly ቅድም ስል ለፖቴንሻላችን ነው የሚናገረው። አሁን ላልንበት አይደለም ፖቴንሻል ሰፊ ስፍራ ነው ያለው። ይሄ ትውልድ እግዚአብሔር ይባርከው ሰፊ ነው። አሜን አሜን። አምሮ ሰፍቷል። ድሮ የመጣነን የተቸገርነው አሁን አዲስ አበባ ሆኖ በሳተላይት ዓለምን ሁሉ እኛ ደግሞ እዚህ ሆነ ከየት ነው ኢምፖርት ምንና ሰፊ ስፍራ በአካል ነው ወጣ። መንፈሳዊ ሰው ግን እየተጠባብ ስፍራ ሆኖ በመንፈስ ይወጣ እና ስታርክ እንጂ እግዚአብሔር እዚህ ጋር everything digital yona agar usna yana look at us digital na leya menachin no digital mun digital yana akhaida chabas la mindino loza no inji inara ihegin bach ichin adellem ikrin adellem andavetin adellem existence እዚህ ጋር ነው ቤቴል መሆን ያለበት ሰፋ ማለት ያለበት። ኢን ጂሰስ ኔም እግዚአብሔር ወደ ሰፊው ስፍራ አወጣኝ ስል ኢን ኔም ኦፍ ጂሰስ ከነበርኩበት ነገር ሁሉ ለዛ ሆኖ በመከራ ያለፍኩት። አንዳንዶቻችሁ ለዛ ነው በአስቸጋሪ የስደት ዘመን ውስጥ ያለፋችሁ። እሳት አቃጥሎት ውሃ አጥሞት now you are ready for another nation. Now you are ready to take the anointing. Now you are ready. Come and draw out to Jehalo. Kazi tinish amalekaket out to Jehalo. Kaza wahala min nadergal. Fellegen indeza na yalut Israel Izrail allu hul gize allu. Israel tasawassabuna ene baunet allu baunet Izrail inda mulasin yqof yqollefo. Ene የኢየሩሳሌም ቅድስቲቷን ከተማ መዝሙር በባዕድ ምድር ዘመረ ነው አንደበት ይዘጋ ሰቀሉት ንስንቋቸው። የገባው ሰው ዳንኤል ጂሰስ ቤተ መንግስት ገባ። እግዚአብሔር ከዛ ከትንሿ ኢየሩሳሌም ወደ ዓለም ሁሉ ሊያወጣው ስለፈለገ approached አስባስበ ጓደኞቹን አስባስበ እኛ ግን ቤተ መንግስት ነው እንገባ። አሜን ጂሰስ አሜን። ቤተ መንግስት ነው አሜን። ቤተ መንግስት የነሱን ትምህርት ነው የምንማረው ምስራቸውን ነው የምናውቀው። እንደነሱ ግን አንረክስ
ምክንያቱም ጸጋ የሚባል እግዚአብሔር ነገር አለ። ሞገስ አለብን እኛ። እሷ ገብተን ለመጀመሪያ ጊዜ ህጋቸውን እምቢ እንላለን። ከእኛ ጋር ያለው ከነሱ ካለው ይበልጣል። ተወራረድን ገባና ኢን ጂሰስ ኔም የፈተና ቀን ሲመጣ እግዚአብሔር ቃል እንደዚህ ይላል። በዳንኤልና በጓደኞቹ የነበረው ጥበብ በባቢሎናውያን ከነበረው 10 እጅ ይበልጥ ነበረ። ቆሎ እየበሉ መልካቸው ያምር ነበረ ብሎ መጽሐፍ ይጽፋል። እግዚአብሔር ወደ ሰፊ ስፍራ እንዳወጣው የገባው ሰው ማለት ነው። አንዱ ዘገሉዛ ብሎ ይለጥፋል፣ አንደኛው ደግሞ ገብቶ ጂሰስ ነይ ምክንያት እኮ ነበራቸው። እንዴ ስሜት ትለውጣለህ እንዴ? እኔ የማን ብልጣ ሰው ነኝ? እኔ ፈጽሞ ከነዚህ ጋር እነዚህ እንዲያውም አህዛብ ናቸው ከነሱ ጋር ብሎ ጽጉን ሊይዝ ይችል ነበር። ወገኖች መውረስ ማለት ነው ማለት ነው። መውረስ ማለት እኮ እሱ ጋር መቀመጥ አይደለም፣ ሄዶ ጂሰስ ነው ሄዶ ገብቶ የእሱ ያልነበረውን የእሱ ካልቸር ያልሆነ የእሱ ቋንቋ ያልሆነውን የእሱ ድንበር ያልነበረውን የእሱ ንብረትና ሀብት ያልነበረውን ወደ እግዚአብሔር መንግስት ማምጣት ማለት ነው። ዳንኤል እንደዚህ ያደረገ። እነዚህ ደግሞ ያለችንን እንዲያው የሀገራችንን የጥንቷን ክርስትናችንን ጠብቀ ብለው ማህሌት ይጽፋሉ። ምንድነው ይሄ መዝሙር አለ ይድሮ፣ እሱን ይጽፉና ኢየሩሳሌም ሆይ እንጃው ከአንቺ ውጭ መዝሙር ሙ ባካችሁን ክርስትና እንደ ኢየሩሳሌም የለም የሚላለ። እዛ ጋር ደግሞ አምላኩ የማይወሰን ቸርች ውስጥ እንዲያውም የእኛ አምላክ በዓለም ሁሉ በባቢሎን መቀበር አለበት፣ ባቢሎን ወደደችም አልወደደችም የእኛን አምላክ ታመልካለች። ጂሰስ ኮምፔር አድርጎ እግዚአብሔር ግን ወደ ሰፊ ስፍራ ካወጣን በኋላ ወይ የራሳችንን ነገር ይዘን እንዳንስተው። ዳንኤል እግዚአብሔር ወደ ሰፊ ስፍራ እንዳወጣ ካወቀ በኋላ ሂ አክት ለእኛ እኔ እንደሚመስለኝ የአክሽን ጊዜ ነው። እግዚአብሔርማ ወደ ሰፊ ስፍራ አውጥቶ ነው። ሌሎቻቸው አታደጉ ማለት አይደለም፣ እንዳንጣለን ዲፕሎማሲ እንዳንዶቻችሁ ያለ እንቅልፍ ላይ ናችሁ። ጌታ ኢየሱስ ጀው ያለ የውስጥ መተኛት አልችም። አንዳንድ ጸሎት አንዳንድ ነገሮች ጸሎት አያስፈልጉ። ሰፊ ስፍራ ወጥተ ከሆነ በቃ አክት እስቲ አይ አክት አንዳንድ ነገሮች ጸሎት አያስፈልግ። ያለቁ ጣጣቸውን እየጨረሱ በረከቶች ናቸው ለአንተ የመጡት። አክት ወደ ሰፊ ስፍራ ወጥታችሁ የተቀመጣችሁ ወገኖች አላችሁ። እግዚአብሔር አውጥቶናል። በመንገድ ላይ ያለናል። በመንገድ ላይ ያለን Don't complain. እግዚአብሔር መንገድህን ያውቃል። ከበተነ በኋላ ነገር ሊሆን ይችላል፣ የዛሬ ዓመት ሊሆን ይችላል፣ የዛሬ 2 ዓመት ሊሆን ይችላል። ባይዘው ዘመኑን ማሳጠር አይቻልም። ጸጋ መለመን ብቻ ነው። ማርዘም እንጂ ማሳጠር አንችልም። ማርዘም እንችላለን። ኮምፕሌን ካደረግ ካጎረመረምን ይረዝማል። የሶስቱ ቀን 40 ዓመት ሊሆን ይችላል። ማሳጠር ግን አይቻልም። ለምንድን ነው? እግዚአብሔር ባየንን መጠን በውስጣችን ያለውን ወደዛ ክብር የማይሻገረው ነገር እስኪቃጠል ድረስ እምቢ የምንል ከሆነ ይረዝማል። ነገር ግን ራሳችንን ከሰጠን፣ ልባችንን ከፍተን ከሰጠን፣ ጌታ ከፈተነን በኋላ እንደ ወርቅ ምን ያደርገናል? ያ ነጣናል። ሚኒንግ አፍተር ቴስት ሚ ሂ ዊል
ሪፋይን ወደ ቅድስተ ቅዱሳን የሚገባ 99.9 ካራት ወደሚሆነው ወርቅ ያጠራኛል ማለት ነው። የክብር ስፍራ ይዘኛል ማለት ነው። ወገኖቼ ይህንን ቃል እንደዚህ እንድትወስዱ ትፈልጋል። እያንዳንዳችንም ቦታው አለን። እያለንበት ያለን አለን። ቦታው እግዚአብሔር የሰጠናለን። አውቀነው ወይ ደግሞ ሳናውቀው እዛው ተቀመጠን የታለ ሰፊ ስፍራ ነው የሰጠውን ሰፊ ስፍራ እስከሚጠብቅ ድረስ ካልሰራ የሚዝሚ ከዛ የሰፋ ቦታ አይኖርም። ሰፊ ስፍራ ሰፊ የሚባለው ዛሬ ባለንበት አቋም ዛሬ ባለንበት ልክ ነው። ከዛ በኋላ ይጠበናል። ምን ሆኖ ነው የሚጠበው? ወይም ውዩዝ ቀባት ቢሆን ስንቀበል ስንጠቀመው፣ አገልግሎት ቢሆን ስንጠቀመው ሲጠብን ነው። አንተ ይጠርከ አንተማ በቃ እግዚአብሔር ምን ነው የሚባለው? ኦቨር ኳሊፋይድ ስትሆን ፖዚሽን ካልተለወጠ እዛ ቦታ ላይ መስሪያ ቤቱ ይፈነዳል እንጂ ለአንተ ቦታ የለም። ስለዚህ መስሪያ ቤቱ ለቀነ መውጣት ያለም ዩ አር ኦቨር ኳሊፋይድ ሰፍተ ጨርሳለ ፖቴንሻልን ሁሉ ቦያ ቦታ ትጠቅመዋል። ኢን ዘ ኔም ኦፍ ጂሰስ በሚቀጥሉት ወራት ሳምንታት እንደዚህ የምትሆኑ እዚህ ቤት ይብዛላችሁ። እግዚአብሔር ያብዛላችሁ። አገልግሎታችሁ ከአጥቢያ ቤተ ክርስቲያን በላይ የሚወጣ ሲቲ ዋይድ ኢንፍሉዌንስ ካንትሪ ኢንፍሉዌንስ አገልግሎታችሁ ጸሎታችሁ በቃ ከቸርች ያለፈ ከእኔና ቤተሰቤ ያለው ብዙዎቻችን እዛ ፍራስትሬሽን ውስጥ ነው ያለው። ይህንን አንድ ቃል ተናግሮ ይጨርሳል። እንጸልያለን። እግዚአብሔር ወደ አብርሃም መጣና የመጀመሪያው ከአፉ የወጣው አብርሃም ምን ታደርግልኛለህ? እግዚአብሔር ሆይ ምን ትባርከኛለህ? በቤት ያደገ ይሄ ሶሪያዊ አይዘር ያለኝን ሁሉ ሊወርስ ነው። ወርቁን ቆጥሮ፣ ግመሎቹን ቆጥሮ፣ አህዮቹን ቆጥሮ ይሄ ሰው ነው ሊበላ ያለው። እግዚአብሔር ግን ወደ ሰፊ ስፍራ ሊያወጣው ፈልጓል። እግዚአብሔር ለአብርሃም ያለው እነዛን አህዮች እነዛን ወርቅ የሚወርሰውን አይደለም። እግዚአብሔር በሀሳቡ ያለው እግዚአብሔር ያለው የምድርን ነገዶች ሁሉ በአንተ ይባረካሉ ነው። ከአንተ ነገስታት ይወጣሉ ነው። አህዮችን ማን ይወርሰዋል አይደል? አንድ ልጅ ሰጥህና ያ ልጅ አንተን ይወርሳል አይደለም። አንነተት ከዛ አመለካከት መውጣት አለብን። እግዚአብሔር ሲጋ የለም። ልጁን ከሰጠው በኋላ እግዚአብሔር ተጠራጠረ። ይሄ ሰው ይችኑ የሚያስብ ከሆነ ስለ አህዮቹ የሚያወርሰውን ሰው የሚያስብ ከሆነ ሪስክ ውስጥ ነኝ አለና እግዚአብሔር ከራሱ ጋር ተማክሮ ይህ ሰውዬ እኔ ካልፈተንኳት አትሆንም ብሎ እንዲያውም እሳት ይዘህ ወደ ተራራ አውጣ ልጅህን አለ። ምክንያቱም አይታመንም እንዲህ አይነት ሰው እንዲህ ለራሴ ስም የአብርሃም ልጅ በቃ ያለውን ሁሉ ወርሶ ይቺ አለዘር ታማኝም ቢሆን ጥሩ አገልጋይም ቢሆን ግን የኔን ነገር አይወርስም። ትንሽ ወጭ ቀስ ተዋለው አሁን ልጅ አገኘው እንዳይል ልጅህን አምጣ ስጠኛ ነው ሄድና ሰዋልኛ። ታውቃላችሁ አብርሃም ትክክለኛው እውነተኛ ፈተና የተፈተነው ከዛ በኋላ እግዚአብሔር ወደ ሰፊ ስፍራ አወጣው። አብርሃም እስከ ዛሬ ድረስ እኛን ወለደ። እሱ ግን ምን አስቧል? አህዮቹን የሚወርስለትን ሰው አንዳንድ ጊዜ ጌታ ከእንዴት አይነት አስተያየት እንዴት እንደሚያወጣ ብዙ ጊዜ ግን ካለፈ በኋላ ነው የምንረዳው። ካለፈ በኋላ ታውቃላችሁ ትንሹን አስተሳሰባችንን እግዚአብሔር በእሳት አሳልፎ ያሳድገዋል። ለምን? ኢን ሂዝ ማይንድ ሂ ኦልዌይስ ቼንጅስ አወር አድሬስ አድራሻንም ይቀይረው። ፈትሹ መጽሐፍ ቅዱስ ውስጥ እግዚአብሔር ሰውን ሲባርከው የመጀመሪያ የሚያደርገው አድራሻ ነው የሚለውጠው። ከኡር ውጣ ነው ያለው።
ኡር በሱ አይን ትልቅ የከበረች አገር ናት። ስንት ሚሊዮን ህዝብ ያለባት ነው። እግዚአብሔር ግን ያስበው ዓለምን ሁሉ ነው። ለአንተ ምን አስበዋል ጌታ? ምን ስላስበ ነው እያመጣልፍበት ውስጥ እያሳለፈ ያለው? ፕሊስ ዱ አንደርስታንድ። ይሄ እግዚአብሔር ሲጠራን በጅምላ እንደዚህ እንደተሰበሰብን አልጠራን፣ ሁላችንም ጥሪ ስላለን እዚህ ጋር ተሰበሰብን እንጂ። ስለዚህ ሲናገርን በግላችን ጉባኤ ውስጥ ለመጣን የምንጥለው ነገር መኖር የለበትም። ይልቁንስ የምናፋፍመው የምናበዛው ነው መሆን ያለበት። በግል ሲጠራ ጆኖ ኑሮ በስቶ ሌሎች ነገሮች ሲመጡ ይረሳናቸው። እግዚአብሔር ግን ያረሳው ብዙ ነገሮች አሉ። አብርሃምን ሲጠራው እኔ ብዙ ነገሮችን እሰጥህና ልጅህ ይወርሳል አላለው። ግን አጥቶ ጠብቆ ፎር ሰብስታንዳርድ ለሆነው ነገር ሰከንድ ቤስት መቼም ይሻላል ምን ችግር አለው ወደሚል እየወረደ እስማኤልንም ሲያመጣ አመለካከት ሁሉ ተመጣጣ። አንዳንዶቻችን ግሎሪየስ ቪዥን ነበርን ሲመጣ፣ መጣጣጥን ነበርን ሲመጣ። አሁን ግን እየቀነስን እግዚአብሔርን እያመንን እምነት እየጨመርን ከምንሄድ ኤክስፔክቴሽኖቻችንን እየቀነስን ነው የምንሄደው። እየቀነስን ኦኬ ለካ ይቻላል ይህን አስቤ ነበር እያለ እንሄዳለን። ዶን ዱ ዛት። ከእግዚአብሔር ጋር እንደዚህ አይኬድም። እግዚአብሔር ይታመናል። አሜን። ባመናችሁት ልክ እግዚአብሔር ይገለጻል። አሜን። ተነስተን እንጸልይ። Satan and the man, you met that, I'm a wonder, so you bet that, you're fine, you're fine.